በኢትዮጵያ ዲሞክራሲያዊ ስርዓት ለመሽጋገር የነበረው ተስፋ ተጨናግፏል ሲል የኦሮሞ ፌደራላዊ ኮንግረስ አስታወቀ። ለዚህ ቀውስ ዋናው መንስኤ ገዢው ፓርቲ የሚከተለው አግላይ የሽግግር ፍኖተ ካርታ እንደሆነም ይከሳል። ገዢው ፓርቲ በበኩሉ ሽግግሩ በጥሩ መንገድ ላይ እንዳለ አስታውቆ በዋና ዋና አገራዊ ጉዳዮችም ከተፎካካሪ ፖለቲካ ፓርቲዎች ጋር እየመከረ መሆኑን ተናግሯል። መለስካቸው አማሃ ዝርዝሩን ያስደምጠናል። የኦሮሞ ፌደራላዊ ኮንግረስ በጽሑፍ ባሰራጨው መግለጫ በኢትዮጵያ ውስጥ ወደ ዲሞክራሲያዊ ስርዓት ለመሸጋገር የነበረው ተስፋ በሚያሳዝን ሁኔታ ያላንዳች ትርትር ተጨናግፏል ይላል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲናን ይህን ሊያሰኙ የሚያስችሉ ሁኔታዎች ምንድን ናቸው የሚል ጥያቄ ቪኦኤ አቅርቦላቸው የሚከተለው ምላሽ ነበር የሰጡት። በዋናነት የአንድ ቡድን ወይም የአንድ ፓርቲ ፎኖተ ካርታ ነው ስራ ላይ ተባዋሪ የተሞከረው። ያ ቡድን ወይም ፓርቲ ደግሞ የወጣው ኢትዮጵያን ለ27 ዓመታት 2005 ከነበረው ኢህአዴግ ነው ያወጣው። ስለዚህ ያንን የኢህአዴግን አሰራር አመራር ተሸክሞ ነው የመጣው። ስለዚህ ወደፊት ደግሞ ለመጓዝ ከሌሎች የለውጥ ኃይሎች ሊባሉ ከሚችሉት ጋር የጋራ ፍኖተ ካርታ ወይም የጋራ ሮድ ማፕ መፍጠር አልተቻለም። ይሄ ብሔራዊ መግባባት እያለ ብዙ ጊዜ ስንጮህ የነበረው ወይም ብሔራዊ እርቅ እያለ ስንናገር የነበረው አሁን በብዙ ነገሮች ኢትዮጵያን ዞር ብትመለከት ባይ ብዙ ነገሮች ወደፊት ያሸጋግራሉ የሚባሉ ተቋማትም ወደ ውጥረት አሁኑ ፍርድ ቤት አካባቢ ስትመለከት ብዙ ቦታ የታወጀ ኮማንድ ፖስት ነው ያለው። ለምሳሌ የቅርቡን የቤኒሻንጉልን አንስተ አብዛኛው ኦሮሚያ ያልታወጀም የታወጀም ነገሮች አሉ። ትግራይ ለምሳሌ በመንግስት ውስጥ የራሱን መንግስት አቋቁመው የራሱን ምርጫ አካሄደው እየሄደ ነው። በፕሮፌሰር መረራ እምነት ይህን ስህተት ለማረም አሁንም ጊዜው አልመሸም። ሌላ ማጂክ ፎርሙላ እያየናለን። ኢትዮጵያ በደረሰችበት የቀውስ ደረጃ ሁሉም ባለድርሻ አካላት በተለይም ገዢው ፓርቲ የተሻለ የህዝብ ድጋፍ አላቸው ከሚባሉ ባለድርሻ አካላት ጋር ቁጭ ብሎ ተደራድሮ ተነጋግሮ አንድ ነገር ካላደረገ አይናችን እያየ ወደ ቀውስ እየገባን ነው። ስለዚህ እዛ ውስጥ እኛ አንድ ሁለት ብለን ብዙ ነገሮች የሚያያዙት ከዚህ ብሔራዊ መግባባት ከምንለው ነው። ዋና ጉዳይ ደግሞ ፍኖተ ካርታው ላይ የጋራ ፍኖተ ካርታ ያስፈልገናል። የጋራ የአንድ ቡድን ህልም ብቻ ሳይሆን የአንድ ቡድን ፍላጎት፣ ጥቅሞች፣ ምኖችን የሚያከብር ብቻ ሳይሆን የሁሉንም የአብዛኛውንም ቢያንስ ቢያንስ ስምምነትን የሚጠይቅ ፍኖተ ካርታ ያስፈልጋል። ያንን ፍኖተ ካርታ ደግሞ በጋራ ስራ ላይ የምናውለው ያስፈልጋል የሚለውን አቅጣጫ ነው። ይህ አካል ግን አሁን እርስዎ የሚሉትም ሆነ ከዛሬ 4-5 ወር በፊት አስገባ ነው የሚሉት ጥያቄ ላይ የተነሳው ይህ አካል ከመንግስት አስፈጻሚ አካል ጋር የሚግራደር ኃይል ወይንም ስልጣን አይኖረውም እንዴ? ነው ሹማ በተወሰነ ደረጃ የለት የህዝቡ ኑሮ ማናት ነገሮችን እየሰራ ግን ከራሱም ደግሞ ከዚህ አካል ጋር የሚሰራ የጋራ አካል ጋር የሚሰራ ነገር መፍጠር መቻል ነው። እሱም ውጭ አይደለም ማለት ነው። ለምሳሌ በስምምነት ላይ የሚጠፋቸው ነገሮች ስራ ላይ በራሱን መንገድ ያውላል። ለዚህ ፓርቲ የሚባለው አሁን እኮ ሁሉም ነገር የአንድ ፓርቲ ጫወታ ነው። ወጡንም የሚወተውተውም ወይምድን የሚያደርገው ምን የሚለው አንድ ፓርቲ ነው። ያ ፓርቲ ደግሞ በተለይም ሰፊ የህዝብ ገበያ ባህላቸው የሚባሉት የፖለቲካ ኃይሎች ይዞ እየሄደ አይደለም። ያ ደግሞ እንዳልነው እዚህ ቦታ ሲታሰር እዚህ ቦታ ይፈታል፣ እዚህ ቦታ ሰላም ተፈጠረ ሲባል እዚህ ቦታ እንትን ይደረዳል። ለኛው ኢትዮጵያ የሚደረጉት ነገሮች ያየ ስለሆነ ብቻውን ተሸክሞት ኢትዮጵያ ተሸክመን የመጣውን የታሪክ ሸክም አሁንም ለፖለቲካ ደረሰበትን ቀውስ ተሸክሞ መሄድ ብቻውን ተሸክሞ ለመሄድ የሚችል አካል ሆኖ አላገኘ ነው። ከዚህ አካል ጋር የሚሰራ ለምሳሌ ፍርድ ቤቶችን ሁኔታ፣ የጸጥታ አስተዳደሩን ሁኔታ፣ እስር ቤት ሁኔታ ለምሳሌ ከሁሉም በላይ የሚመጣ ምርጫ ነጻና ፍትሃዊ እንዲሆን፣ ምርጫ ቦርድን በሀቅ በእውነት ገለልተኛ ዳኛ እንዲሆን የሚሰሩትን ሁኔታውን ይሄ አካል ብቻውን ተገድሎ ሌላ መንግስት የሚፈጥር ሳይሆን በእኛ እምነት አሁን ያለው መንግስት ከልብ ከዚህ አካል ጋር እየሰራ ስራሱ የሚታጠፍበታል። ከሱም ጭምር የሚወጣ የሚታገዝ ቡድን ነው ማለት ነው። ዶክተር አለሙ ስሜ በብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባልና በፓርቲው የፖለቲካ ፓርቲዎች እና የሲቪክ ማህበራት ጉዳዮች ዘርፍ ኃላፊ ናቸው። በእርግጥ በኦፌኮ መግለጫ እንደተቀመጠውም ሆነ
ፕሮፌሰር መረራ ጉዲና እንዳባሩት በኢትዮጵያ ውስጥ ያለው ሽግግር ጨርሶ ከሽፋል ነው የሚል ጥያቄ ነበር ያነሳውላቸው። ዶክተር አለሙ ስሜ ሁኔታውን የሚያባሩት በተለየ መንገድ ነው። ከሚገባ ድረስ ዲሞክራሲ ሽግግሩ በጥሩ ሁኔታ እየሄደ ነው ያለው። ዲሞክራሲ ስርዓት ማለት እንግዲህ ከኦፌኮ ጋር የሚያያዝ የትርጉም ልዩነት ካለን አላውቅም። ዜጎች በነፃነት የሚንቀሳቀሱበት፣ ሀሳባቸውን በነፃነት የሚገልጹበት፣ በፈለጉት ፖለቲካቸውም ሆነ ሌሎች ማህበራት የሚደራጁበት፣ የዲሞክራሲና ሰብአዊ መብታቸው የሚከበርበት ስርዓት መገንባት ነው። እሱ በጥሩ ሁኔታ ለውጡ በተጀመረ ሁኔታ እየሄደ ነው። እና ሌላው ደግሞ የዜጎች በሀገራዊ ጉዳዮች ላይ ሙሉ ተሳታፊነት እንዲኖራቸው ማድረግ ነው። ይህም ያው ሁሉም እንደሚያውቀው የተወሰኑ የኢትዮጵያ ክፍሎችን የገደበው የነበረው የኢህአዴግ ስርዓት ተለውጦ ዛሬ ሁሉም ኢትዮጵያኖች በሀገራዊ ጉዳይም እኩል ተሳታፊነታቸው የተረጋገጠበት፣ የዜጎች የዲሞክራሲ መብት የሚረጋገጥበት እና የዜጎች ይሁንታ የሚረጋገጥበት ሌላው ሀገራዊ ጉዳይ ነው። ሀገራዊ ጉዳዩን እንዲሁ ባጠረ ጊዜ ዜጎች በነፃነት ወጥተው ያስተዳድረኛል የሚለውን የሚመርጥበት እና የራሱን መንግስት የሚያቋቁመት ሁኔታ ነው። እሱንም ፓርቲያችን ነፃና ሁሉንም ያሳተፈ ዲሞክራሲያዊ ምርጫ እንዲካሄድ ያላሰለሰ ጥረት እያደረገ ይገኛል። የፖለቲካ ፓርቲዎችም ከዚህ አንጻር ሕግና ስርዓትን አክብረው ተንቀሳቅሰው አባላት ደጋፊ እንዲያፈሩ፣ ፕሮግራማቸውን ተከታዮቻቸው እንዲያሳውቁ ስራዎች እየተሰሩ ነው ያሉት። የሽግግሩ ጊዜ መደናቀፉና በእነሱ ተስፋ በሚያስቆርጥ ሁኔታ አክትሟል ብለው ካስቀመጡት አንዱ ምንድን ነው? በአሁኑ ጊዜ በብዙ ቦታዎች ብዙ ችግር አለ፣ ነውጥ አለ፣ ብዙ የጸጥታ መጓደል አለ፣ እስር አለ። ከዛ በተረፈ ደግሞ አሁን ትግራይ ራሱን የቻለ መንግስት ሆኗል በኢትዮጵያ ውስጥ። ይሄ ሁሉ ያለውን ቀውስ የሚያሳይ ነው የሚሉት። ሀገራዊ ብሔራዊ መናበብ ወይንም መቀራረብ የለም። ለዚህ የገዢው ፓርቲ ብቸኛ ፍኖተ ካርታ ነው ለዚህ ሁሉ እንቅፋት የሆነው ነው የሚሉት። ለዚህ ምላሽ አለዎት? እኔ ከሚገባኝ ድረስ በትልልቅ ሀገራዊ ጉዳዮች መንግስት ተፎካካሪ ፓርቲዎችን እየጋበዘ የሚያነጋግርበት መጠቃል ከምንጊዜውም በላይ ከማንኛውም ጊዜ በላይ በኢትዮጵያ ታሪክ ነው ጀምራል። ከዚህ በዘለለም ተጀምሯል። ፓርቲዎች ፖለቲካ ፓርቲዎች እየተመካከሩ ነው ያሉት። ኦፌኮ መሪ የሆኑት ፕሮፌሰር መረራ በራሳቸው ጽሁፍ አቅርበው ተወያይተናል። ስለዚህ ምክክሮች አሉ፣ መድረኮች አሉ። እዛ ምክክር ላይ እዚህ አይነት አሁን በመግለጫ ወጣ እንዳልከኝ አይነት ነገር መንፈስ አላየም። ሌላው የሀገሪቷ ውስጥ ሰላም የለም፣ ይህም እውነተኛውን የሀገሪቷን ሁኔታ የሚገልጽ አይመስለኝም። በእርግጥ አንዳንድ ቦታዎች ራሳቸው እንደ ኦፌኮ እና ሌሎች ተባባሪዎች የሚፈጥሯቸው ችግሮች አሉ፣ ይሄ አይካድም። ግን በጣም ውስን ሀገሪቷ ካላት የቆዳ ስፋት እና የህዝብ ብዛት አንጻር የተወሰኑ አካባቢዎች ነው ይሄ መንግስት አሁን ጠንካራ ያለ ህግ የማስከበር እርምጃ እየወሰደ ስለሆነም እነኝም ከጊዜ ወደ ጊዜ እየተሻሻሉ ነው። በተለይ ዋነኛዎቹን ህግ ጥሰት ውስጥ ሚና አላቸው፣ አሽከርካሪ ናቸው ብሎ ያመናቸውን ተሳትፎ የተገኙትን ለህግ ማንም ለህግ እያቀረበ ህግ ተጠያቂነትን እያረጋገጠ ስለሆነ ችግሮችን ከጊዜ ወደ ጊዜ እየተሻሻሉ ነው ያሉት እና አሁን አጠቃላይ ሀገሪቷን ሁኔታ ስታይ ከመግለጫው ጋር የተጠቀሰው የተለየ ነው። ህወሓትና ትግራይ ብሔራዊ ክልላዊ መንግስቱን በተመለከተ እሱን ህወሓትና ክልላዊ መንግስቱን ለአይቶ ማየት ነው። ክልላዊ መንግስቱ በህገ መንግስቱ የተቋቋመ እንደ ማንኛውም ሌሎች ብሔራዊ ክልላዊ መንግስቶች ህገ መንግስታዊ እና ያለው መንግስት ነው። እዛ ላይ ምንም አይነት ብዥታ ሊኖር አይገባም። ከህወሓት አንጻር ህወሓት ያው በኢትዮጵያ ህዝብ ትግል ተባሮ በመቀሌ የተሰባሰበ ሀይል ነው። እሱ የሚፈጥራቸው ችግሮች አሉ። እሱ የሚፈጥራቸው ችግሮችን ግን ብስለት ባለበት ህግን በተከተለ መልኩ መንግስት እያስተናገደ ይገኛል። ምናልባት ህወሓት በሚወርደው ደረጃ ወርደን እንደ መንግስት ኃላፊነት እንደሚሰማው ገዢ ፓርቲም እንደ መንግስትም አንድ ያክል ላይ መንግስትና ፓርቲ ሁለተኛ ከፓርቲ ውስጥም የአፍራሽ ተልእኮ ላይ የተሳተፉትን ህዝቡና እነኚህ የበላይ ስራ በጣም ጥንቃቄ ይፈልጋል። ትግራይ የኢትዮጵያ አካል ነች። ትግራይ ህዝብም የኢትዮጵያ ህዝብ ነው። ስለዚህ ህዝቡን በማያስከፋ መልኩ ህዝቡ እውነቱን በሚረዳ መልኩ ህግና ህገ መንግስት በሚፈቅደው መልኩ እንጂ ጉልበት ስላለኝ አንድ የከሰሩ ፖለቲከኞች መቀሌ ላይ ስለረበሹ ብለው ህገ መንግስቱን በሚጽፍና ነገም ደግሞ ሀገራዊ አንድነትን በተለይ ከትግራይ ህዝብ አንጻር ያለውን ጉዳይ በጥንቃቄ ማስገባት እና አደጋ ሊያስከት በሚችል መልኩ ስሜታዊ የሆነ መልኩ እርምጃ ውስጥ መግባት አልፈለገም። መንግስት ያንም አያደርግም። ወደፊት ግን ደግሞ ህግና ስርዓትን በተመለከተ በአክሲዎች ላይ ነጥሎ አክሲዎችን
ህገ መንግስቱን የሚጥሱትን ህገ መንግስታዊ ስርዓትን ለማፍረስ የሚሰሩትን ለጥሎ ህጋዊ ተጠያቂነትን የማረጋገጡ ስራ እየተሰራ ነው። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ አዲስ አበባ።